ስሜትህንም ዝንባሌህንም ድካምህንም መፈተንህንም መከራ መቀበልህንም ስለሚያውቅ እኮ ነው የሚራራልን አባት አለን በስምህ የሚጠራ አንተ እኔ ነኝ የሚልህ የሚራራልን አምላክ እኮ አለ ለምንድነው ብቸኛ እንደሆነ የሚሰማን ወገኖቼ እንዴ አንዳንድ ወጣቶች ተሰጦቼ ክህሎቶቼ አቅሞቼ ማንነቴን የሚያደንቅልኝ የሚያወድሰኝ የሚያሞግሰኝ ቦታ የሚሰጠኝ ክብር የሚያጎናጽፈኝ ማን አለ ብለን እኮ ነው ሆድ የሚብሰ እነገሌና እነገሌ ስላላደነቁን እኮ ነው የሚከፋን እነገሌና እነገሌ ከኋላ ሆነው ስላላጨበጨቡልን እኮ ነው የሚያስኮርፈን ያለም ሙገሳ እኮ ስለቀረብን ነው የተንኳሰስነው ግን ወገኖቼ ተሰጦቻችንን ክህሎቶቻችንን ማንነታችንን ያደነቀልን አምላክ እንዳለን አታውቁ አንተ ወጣት ሆይ እንዳንተ ያለ ግሩምና ድንቅ ሆኖ የተፈጠረ በዚህ ምድር ላይ ማን አለ እግዚአብሔር በእጆቹ የፈጠረው አንተን አይደለ እግዚአብሔር በአፉ እስትንፋስ እፍ ያለበት ከመላእክት ወገን ማን አለ ያፉን እስትንፋስ ያገኘ በእጆቹ የተጨበጠ ደግሞ እስከዚህ በላይ በእጆቹ ጨብጦ ብቻ መፍጠር አይደለም በእጆቹ ችንካር ተክሎ ያስጌጠ ካንተ በቀር ማን አለ ለዚህ እኮ ነው ግሩምና ድንቆኝ ተፈጥሬ ያለሁና አመሰግናለሁ ሲል የዘመረው ለሰው ያላደረገው ምን አለ እግዚአብሔርን እንደ ሰው የደፈረው የለም እግዚአብሔርም እንደ ሰው ያከበረው የለም እንዳንተ የከበረ ፍጥረት እስኪ ምድር ላይ ፈልግና ስትፈጠር መላእክት ያሸበሸቡልህ ይፈጠር ተብሎ የተዘመረልህ እንዳንተ ያለ ማን አለ ክብርህንም አወቀው ይህ ሰው ምንድነው እንዲት ሆነለት ዘንድ ሰው ምንድነው ተብሎ ፍጥረትን ያስደነቀው እንዳንተ ያለ ማን ነው እንዳንተ የተፈጠረ እንዳንተ የተከበረ እግዚአብሔር ከሰማይ የወረደው ለእንስሳት ይመስልሃል እግዚአብሔር ወደ መቃብር የገባው ለእጽዋት ይመስልሃል ለሉሲፈር ለዲያብሎስ እንዲሆኑ አለን መንጦላይቱን ለሚይዝ አዜ መንጦላይት ለተባለ ለሳጥናኤል ይሄን አድርጓልን አላደረገም ምክንያቱም አንተ የከበርክነ አየ ምድር ተሰጦች ምድር ክህሎቶች ምድር ማንነት ባታጨበጭብልህ ብዙ እንዳይደንቅ የበታችነት እንዳይሰማ ብዙ ወጣቶች በበታችነትም በብቸኝነትም ነው ራሳቸውን እየጎዱ ያሉት ብቸኝነት እንዳይሰማ አንተ እኔ ነህ የሚልህ ዓለምህን የቀመሳል ስሜቴን የሚረዳ መፈተኔን የሚያውቅ የለም እንዳትል ካንተ በላይ የተፈተነ ካንተ በላይ የተገፈተረ ካንተ በላይ የተተወ ካንተ በላይ የተባረረ ካንተ በላይ የተናቀ አለልህ መፈተንን ስለቀመሰ ሊራራልን የሚችል አምላክ አለ ወጣቶች ሆይ ይሄ አምላክ ነው አንተ የኔ ነህ የሚልህ አንተን ከፍ ያደርግ ዘንድ እሱ ዝቅ ስላለ ከፍታን ተመልከተው እንጂ ከፍታን በዓለም ማዋረድ ለምን እየለካው የበታች እንደሆን ታስባለህ ለምንድነው ምናልባት ውብ ስላልሆንሽ ምናልባት ኪስ ስላልሞላ ከጓደኞቼ ያነስክ ምናልባት ቪላ ቤት ውስጥ ስላልኖርክ በጣም ብቸኛ በጣም ምስኪንና ጎስቋላ እንደሆንክ የምታስበው ለምንድነው አየህ አንተ በእግዚአብሔር እጆች ውስጥ ያለህ ነህ የበታችነት የብቸኝነትም ስሜት ለሚጎዳቸው በስምህ የሚጠራ ደግሞም በደንብ የሚያውቅ
ደግሞ ማንነትህን ከፍ ያደረገልህ አምላክ እንዳለ ካወቅ ጽናናለህ። አንዳንድ ወጣቶች የሚያፈቅረን እኮ የለም፣ ፍቅር የሚሰጠን እኮ የለም፣ ፍቅር እኮ አተናል፣ ገንዘብ ከሚሰጡኝ ፍቅር ቢሰጡኝ ይሻለኛል ብለው ጥቂት የቤተሰብ አፍቃሪዎች ስለጎደሉባቸው ራሳቸውን የሚያጎርሉ ወጣቶች ስንት ናቸው? አባት ጀርባ ስላዞረባቸው፣ እናት ፍቅር ስለነፈገቻቸው፣ ስለማትወጂኝ ነው ራሴን ያጠፋሁት የሚሉ ወጣቶች አልሰማችሁ? ፍቅር በማጣታቸው ራሳቸውን ያወጡ ወጣቶች ብዙ እንደሆኑ አታውቁ? ምድር ፍቅር ስለነፈገቻቸው ምድር ላይ ለመኖር ራሳቸውን የሚነፍጉ ብዙ ወጣቶች እንዳሉ አልሰማችሁ? እስኪ እንንገራችሁ ወጣቶች፣ እንዲህ የሚል አምላክ አላችሁ። ብዙዎች ማንንም አይወደኝም በማለት ነው ቅስማቸውን እየሰበሩ ያሉት። ፍቅር ስላጣን ነው ራሳችንን ያጣነው የሚሉ በጣም ብዙዎች አሉ። ሱስ ቤት ውስጥ የገቡ ላይ ወጦ የሰጠሙ፣ ላይ ድኑ የታመሙ፣ ላይ ፈወሱ የቆሰሉ በጣም ብዙ ወጣቶች አሉ ወገኖቼ። እስኪ ይሄንን ቃል ስሙት ወጣቶች ወይ እንዲህ የሚል አምላክ አላችሁ። ሆስ ለማስባስ ወይንም ደግሞ በጣፋጭና ባማሩ ቃላት ወጣቶችን ለመሸንገል አይደለም፣ ከምናገረው በላይ እውነት ነው። ይሄ ምድር ሊገልጸው የማይችለው ህይወት ነው አሁን የምናወራላችሁ። እንዲህ ይላል የእግዚአብሔር ቃል፣ በዘላለም ፍቅር ወድጄሻለሁ ሲል ስም ይወቴ፣ በዘላለም ፍቅር እወድሃለሁ የሚለውን አምላክ ስሙት በሞቴ። የዚህን ዓለም ፍቅር በማጣት ብዙዎች ራሳቸውን ሲያጡ ይሄንን ድምጽ እናሰማቸው። የሚያፈቅራችሁ አምላክ አለ፣ እሱ በስም ጠርቻለሁ፣ እሱ አንተ የኔ ነህ የሚል አፍቃሪ አምላክ አላችሁ እንበላቸው። በጣም ምስኪን ሰው ሰጥቶ የሚያልቅበት መጽቶ የሚጎልበት የሰው ፍቅር ስለጎደለባቸው ራሳቸውን ከሚያጎርሉ ይልቅ ባለጸጋ አፍቃሪ እንዳላቸው እንንገራቸው። እወድሃለሁ የሚለው አፈቅርሃለሁ የሚለው ዓለሙን ሁሉ የያዘው ባለጸጋው እኮ እግዚአብሔር ነው። ቢሰጥ የማይጎልበት ስስት የሌለበት ባለጸጋው እግዚአብሔር እኮ ነው እወድሃለሁ የሚለው። የተወደዳችሁ ኦርቶዶክሳውያን የዚህ ዓለም ፍቅር መለወጥ ያለበት ነው። ጠዋት ወዶ ማታ የሚጠላ ነው። ስሞ ኋላ ከንፈርን የሚነክስ ነው። ስቆ እንዲያ የሚያደርግ ነው። ስሞ የሚነክስ ነው። ፊት ሰጥቶ ጀርባ የሚያዞር ነው። እንደ ማለዳ ብርሃንና እንደ ማታ ጨለማ የሚፈራረቅ ነው። አሁን እወዳችኋለሁ፣ አሁን አፈቅራችኋለሁ የሚለው እግዚአብሔር ግን መለወጥ የሌለበት ፍቅር ነው። ወጣቶች ሆይ እንኳን የኔና የናንተ የአንድ የሁለት ሰው ኃጢአት የዓለሙ ሁሉ ኃጢአት ፍቅሩን እንዳለወጠበት አታውቁ? እደግመዋለሁ፣ የዓለሙ ሁሉ የኃጢአት ብዛት ቅንጣት ፍቅሩን ያለወጠበት አፍቃሪ አምላክ ነው ወዳችኋለሁ የሚልበት ወረት የሌለበት ፍቅር፣ ዘመን የማይቀይረው ፍቅር፣ ኃጢአተኞችን የሚወድ ፍቅር፣ ኃጢአትን የሚጠላ ለኃጢአተኞች ግን የተዘረጋ ፍቅር። ይሄ አምላክ ነው በዘላለም ፍቅር ወድሻለሁ የሚለው። የዘላለም አምላክ ድምጽ ነው ወገኖቼ። ወረት የሌለበት ፍቅር፣ አድሎ የሌለበት ፍቅር። እናት እንኳን አድሎ ሊኖራት ይችላል እንጃ፣ አባት እንኳን ፍታዊ ላይሆን ይችላል በፍቅር እንጃ። ትልቁን ወዶ ትንሹን፣ ትንሹን አፍቅሮ ትልቁን ምናልባት ጠየም ሊያረገው ይችላል ፍቅሩን። ኃጢአተኞችን የበለጠ የሚያፈቅር የእግዚአብሔር ፍቅር ወድሻለሁ ይላል። ሀባሎት ብዝት ኃጢአት በህየት በዝት ጸጋ እግዚአብሔር። ኃጢአት በበዛችበት የእግዚአብሔር ጸጋ ትበዛለች። ባጠፋን ቁጥር የሚከተለን እንዴ
የአባ እንጦንስን ታሪክ አልሰማችሁ? ወደ ገዳም ካስመነኑት ጨዋታዎች አንዱ ሕፃናት ሲጫወቱ ሰማ። እኛ እንወደዋለን እሱ ይጠላናል፣ እኛ እንጠላዋለን እሱ ይወደናል የሚሉ የቡድንና የቡድን አባቶችን ጨዋታ ሰማላችሁ። አባ እንጦንስ ተረጎመው። እኛ እንወደዋለን እሱ ይጠላናል ዲያብሎስ ነው፣ እኛ እንጠላዋለን እሱ ያፈቅረናል ኢየሱስ ነው አለና ፈጠና ወደ ገዳሙ መነና። ኃጢአትን እየወደድን ስንሰራ እሱ ግን እየጠላን ሲኦል የሚያስግዘን ሰይጣን ነው። ስንጠላው ደግሞ የሚወደን፣ ስንሸሸው የሚከተለን፣ ጀርባ ስንሰጠው ፊቱን የሚሰጠን፣ ልባችንን ስንዘጋበት እጆቹን የሚዘረጋልን፣ በሩን የሚከፍትልን አፍቃሪ አምላክ አለ አድሎ የሌለበት።